ሰላም ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ዛሬ የ12ኛ ክፍል ግሬድ 12 ፊዚክስ ዩኒት 2 ፓርት 2 ቪዲዮን ይዤላችሁ መጥቻለሁ። በዚህ ቪዲዮ የምናያቸው ዋና ዋና ኮንሰፕቶች ኢኩዌሽን ኦፍ ዘ ሆሪዞንታል ኮምፖነንትስ ኦፍ ሞሽን እናያለን፣ ከዛ ኢኩዌሽን ኦፍ ቨርቲካል ሞሽን እናያለን። ይሄኛው ጥያቄ ለመስራት እንዲመቸን ሃይላይት እንድናየው ፈልጌ ነው እንጂ በፓርት 1 ቪዲዮ ሰርቼዋለሁ፣ በደንብ ዲስከስ አድርገንበታል። እሱ ማየት ትችላላችሁ ማለት ነው። ከዛ ታይም ኦፍ ፍላይት የታይም ኦፍ ፍላይት ኢኩዌሽንን እንዴት መስራት እንችላለን እሱንም እናያለን። ሬንጅ እና ከዛ መጨረሻ ላይ መጽሐፋችሁ ላይ ሶስት ሁለት ኤግዛምፕሎች አሉ፣ እነሱም በደንብ ጊቭን አውጥተን ስቴፕ ባይ ስቴፕ እንዴት እንደምትሰሯቸው እናያለን። ከዛ ተጨማሪ አንድ ጥያቄ ደግሞ ሌላ ጥያቄ ይዤላችሁ መጥቻለሁ። ስለዚህ እሱን ሰርተን እንለያያለን ማለት ነው። ቪዲዮውን እስከ መጨረሻው ማየት እንዳትረሱላለሁ። እሺ አሁን ቀጥታ እንጀምራለን ማለት ነው። እሺ ኢኩዌሽንስ ፎር ዘ ሆሪዞንታል ኮምፖነንትስ ኦፍ ሞሽን። ስለዚህ ፈጠን ፈጠን እያልኩ ነው ማየው በምናየው በፓርት ዋን ቪዲዮ ስላየ ነው ማለት ነው። ስለዚህ ዘ ፕሮጀክታይል ሃዝ ዜሮ አክሰሌሬሽን አሎንግ ዘ ኤክስ አክሲስ። ስለዚህ ፕሮጀክታይል ሞሽን ላይ ስናወራ ምንድነው፣ በዜር ኢዝ ኖ አክሰሌሬሽን ኢን ዘ ሆሪዞንታል ዳይሬክሽን ኦፍ ዘ ፕሮጀክታይል ኦብጀክት። ስለዚህ ኤ ኤክስ ዊች ኢዝ ኢኳል ቱ ዜሮ ነው ማለት ነው። ስለዚህ በሆሪዞንታል ዳይሬክሽን ምን የለም፣ አክሰሌሬሽን የለም ማለት ነው። ስለዚህ እሺ ዜርፎር ዘ ኢኒሻል ቬሎሲቲ ቪ ኖት ኤክስ ሪሜንስ ኮንስታንት ስሩ አውት ዘ ሞሽን። ይሄ ማለት ምን ማለት ነው? ዘ ኢኒሻል ቬሎሲቲ ዛት ሚንስ ቪ ኖት ኤክስ ኢዝ ኦልዌይስ ኢኮቫላንት ቱ ቪ ፋይናል ኦፍ ዘ ፋይናል ቬሎሲቲ ኦፍ ዘ ፕሮጀክታይል አሎንግ ዘ ኤክስ አክሲስ ማለት ነው። እሺ ዊ ዩዝ ዘ ኮንስታንት አክሰሌሬሽን ሞሽን ኢኩዌሽን ዘ ፋይናል ሆሪዞንታል ቬሎሲቲ ቪ ኤክስ አፍተር ኤ ታይም ቲ ኤክስ። ስለዚህ ምን እንጠቀማለን? ዊ ዩዝ ዘ ኮንስታንት አክሰሌሬሽን ሞሽን ኢኩዌሽን ዘ ፋይናል ሆሪዞንታል ቬሎሲቲ ቪ ኤክስ አፍተር ኤ ታይም ቲ ኢዝ። ስለዚህ እዚህ ጋር ኮንስታንት አክሰሌሬሽን ኢኩዌሽንን ስንጠቀም ምን እናደርጋለን? ቪ ኤክስ ዊች ኢዝ ኢኳል ቱ ቪ ኖት ኤክስ ፕላስ ኤ ኤክስ ታይምስ ቲ በት ዘ አክሰሌሬሽን አሎንግ ዘ ኤክስ አክሲስ ኢዝ ዜሮ። ስለዚህ ዘ ፋይናል ቬሎሲቲ ኦፍ ዘ ፕሮጀክታይል ኢዝ አሎንግ ዘ ሆሪዞንታል አክሲስ ኢዝ ኦልዌይስ ኢኮቫላንቱ ቪ ኖት ኦፍ ዛት ፕሮጀክታይል ይሆናል ማለት። ስለዚህ ዘ ፋይናል ቬሎሲቲ ይህን እንደዚህ አድርጋችሁ ተረዱት፣ ቪ ፋይናል ዊች ኢዝ ኢኳል ቱ ምን ይሆናል ማለት ነው? ቪ ኢኒሻል ኦፍ ወይም ደግሞ ቪ ኖት ቪ ፋይናል ዊች ኢዝ ኢኳል ቱ ቪ ኖት። ያ ማለት ፕሮጀክታይሉ እንቅስቃሴ የጀመረበት ቬሎሲቲ እኩል ነው ፕሮጀክታይሉ እንቅስቃሴውን የጨረሰበት ቬሎሲቲ ጋር ማለት ነው። አሎንኳት አሎንግ ዘ ሆሪዞንታል አክሲስ ወይም ደግሞ አሎንግ ዘ ኤክስ አክሲስ ማለት ነው። እሺ ዘ ሆሪዞንታል ዲስታንስ ትራቭልድ ባይ ዘ ፕሮጀክታይል አት ታይም ቲ ኢዝ ጊቨን ባይ ዘ ኢኩዌሽን። እሺ ሆሪዞንታል ዲስታንሱን ደግሞ ምንድነው ይቅርታ፣ እሺ እንዳልስለሳኩት ጭንላት። እሺ እዚህ ጋር ቪኖት ኤክስ መሆኑን ያው እንዳትረሱ እያወራን ዲስከስ እያደረግንበት እንድንሄድ ስለፈለጉ። እሺ ዘ ሆሪዞንታል ዲስታንስ ትራቭልድ ባይ ዘ ፕሮጀክታይል አት ታይም ቲ ኢዝ ጊቨን ባይ ዘ ኢኩዌሽን ይለናል። ስለዚህ ይሄ ደግሞ በዚህ ኢኩዌሽን ነው የሚሰጠን ማለት ቼንጅ ኢን ኤክስ ዊች ኢዝ ኢኳል ቱ ቪ ኖት ኦፍ ኤክስ ታይምስ ቲ ፕላስ 1 ኦቨር 2 ኤ ኤክስ ቲ ስኩዌር። አሁን እዚህ ጋር አክሰሌሬሽኑን ሪፒትድሊ ያመጣውበት ምክንያት ምንድነው? እናንተ አክሰሌሬሽኑ ዜሮ መሆኑን አንደርስታንድ እንድታደርጉ ስለፈልኩ ነው። ስለዚህ አክሰሌሬሽኑ ዜሮ ይሆናል እዚህ ጋር ምን ይሆናል ማለት ነው? ቼንጅ ኢን ኤክስ ዊች ኢዝ ኢኳል ቱ ቪ ኖት ኦፍ ኤክስ ታይምስ ቲ ታይም ይሆናል ማለት ነው። ወይም ደግሞ ይሄ ማለት ምን ማለት ነው? ቪ ፋይናል አሎንግ ዘ ኤክስ አክሲስ ታይምስ ዘ ታይም ኦፍ ፍላይት ኦፍ ዘ ፕሮጀክታይል ይሆናል ማለት ነው። ስለዚህ ይሄኛውን እንዳትረሱ። እሺ ከዛ ቪ ኤክስ ስኩዌር ዊች ኢዝ ኢኳል ቱ ቪ ኖት ኤክስ ስኩዌር ፕላስ ቱ ዋይስ ኦፍ ኤ ኤክስ ታይምስ ቼንጅ ኢንቲ ይላል። ይሄ ደግሞ ከዚህኛው ኢኩዌሽን ከኢኩዌሽን 1 እና ከሌላ ከዚህኛው ከኢኩዌሽን 2 ላይ የምናወጣው ሌላ አናዘር ኢኩዌሽን ፍሮም ኪኔማቲክ ኢኩዌሽን ላይ ማለት ከዛም ይሄኛውን ሶስተኛ ኢኩዌሽን ምን እናደርጋለን ፕሩፍ እናደርጋለን ማለት። ስለዚህ ቪ ኤክስ ስኩዌር ዊች ኢዝ ኢኳል ቱ ቪ ኖት ኤክስ ስኩዌር ፕላስ ትዋይስ ኦፍ ኤ ኤክስ ቼንጅን ቲ ነው። እዚህ ጋም ባጭሩ ይሄኛው አክሰሌሬሽኑ ዜሮ ነው። ስለዚህ ይሄኛው ተርም ዜሮ ይሆናል ማለት ምን ማለት ነው? ቪ ኤክስ ስኩዌር ኢዝ ኦልዌይስ ኢኳል ቱ ቪ ኖት ኤክስ ስኩዌር መሆኑን አሁንም እዚህ ጋም እንዳትረሱ። እሺ ወደ ሌላኛው ስንሄድ ኢኩዌሽን ኦፍ ቨርቲካል ሞሽን። ኢኩዌሽን ኦፍ ቨርቲካል ሞሽን ላይ ደግሞ ዘ ቨርቲካል ሞሽን ኢዝ ኤ ኮንስታንት አክሰሌሬሽን ሞሽን። ስለዚህ አክሰሌሬሽን ኢን ዘ ዋይ ዊች ኢዝ ኦልዌይስ
ምንድነው ኮንስታንት ነው ያ ማለት ደግሞ ምን ማለት ነው which is equal to acceleration in the y which is equal to ይሄ ኮንስታንት ነው ኮንስታንት ነው ማለት ምን ማለት ነው that means it is always equivalent to the acceleration due to gravity or the magnitude of the acceleration due to gravity እሺ we use the kinematic equation for of the motion for constant acceleration motion we get the final vertical velocity vy after time it t is given by vy which is equal to v naught of y plus 1 over 2 at ይሆናል ማለት ነው ስለዚህ acceleration እዚህ ጋር ምን ብያለው acceleration is always equivalent to minus of g ስለሚሆን ምን ይሆናል ማለት ነው v the final velocity along the vertical axis that means in the y axis which is equal to v naught of y minus g gravity times time mil and equation ታገኛላችሁ ማለት ነው እሺ ቀጥለን change in y which is equal to v naught y times t plus 1 over 2 ay t squared ይሆናል ማለት ይሄ ከዚህ ተነስተን ደግሞ ሌላ another equation ይሄ kinematic equation ነው በነገራችን ምን እንጠቀመው ስለዚህ change in y which is equal to v naught of y times t plus 1 over 2 ay t squared ይሆናል ማለት እዚህ ጋር እቺኛው equationም ምን ወደ ሚል ተቀይሩታላችሁ change in y which is equal to and and h ሊሆን ይችላል the height of the projectile which is equal to v naught y b at minus 1 over 2 g t square ይሆናል ማለት g t square ይሄኛው ሁለተኛ equation ይሆናል በጣም አሪፍ ከዛ ሶስተኛ equation ከequation 1 እና ከequation 2 አሁን ከequation ላይ 1 ላይ solving for time ስታደርጉ ማለት ነው ለታይም ሶልቭ ስታደርጉት ከመጀመሪያው ኢኩዌሽን ላይ ከዚህ ኢኩዌሽን ለታይም ሶልቭ ባደርግለት ምን ይሆናል ታይም which is equal to ምን ይሆናል vy minus v naught of y over ምን ይሆናል ay ይሆናል ay ይሆናል ማለት ከዛ ይሄንን ኢኩዌሽን ደግሞ አምጥቼ ከኢኩዌሽን 2 ላይ ሳብስቲት ሳደርገው ምን አገኛለሁ ኢኩዌሽን 3ን አገኛለሁ ማለት ስለዚህ ኢኩዌሽን 3 ምን ይሆናል vy square which is equal to v naught y square minus twice of g changing y means probably ምን ይሆናል height አርጋችሁ መጠቀም ትችላላችሁ ማለት ነው በጣም አሪፍ እሺ where v naught y እኮ ነው v naught sin theta ይሄኛውን ተውት በሌላ ቪዲዮ ስለምንመጣበት እሺ ከዛ v which is equal to under square root of vx square plus vy square ይሄ ማለት ደግሞ ምን ማለት ነው እንግዲህ ፕሮጀክታይሉ ፕሮጀክት አድርጎ ሞሽኑን ከጨረሰ በኋላ ለምሳሌ ሆሪዞንታል አክሲሱ ይሄ ቢሆን ከዛ አሲዩም ዛት እንግዲህ እቺኛው ሆሪዞንታል ሬንጅ ዋናች ወይም x አክሲስ ነው ብለን ብናስብ ማለት ነው ይሄኛው በx አሎንግ ዘ x አክሲስ ነው ያለን ብለን መነሻችን ኢንሻሊ እንደዚህ ያስቀመጥን ከዛ የፕሮጀክታይሉ መነሻ ከዚህ ጋር ነው ብለን እንሰብ ከዚህ ጋር ማለት ነው ከዛ እዚህ ጋር ነው ብለን ብናስብ ለምሳሌ ፕሮጀክታይሉ ፕሮጀክት አድርጎ ልክ ኳስ ነች ብለን ብናስብ ለምሳሌ እዚህ ጋር እንዲህ ተነሳችና ልክ ፕሮጀክት አድርጋ እንደዚህ ሞሽኗን ጨረሰች እንበል እንደ ልክ በዚህ ዳይሬክሽን እንቅስቃሴዋን ጨረሰች ብለን ብናስብ ከዛ ይሄ ከዚህ ጋር የምታዩት ይሄኛው ምን ይሆናል ሬንጅ ወይም ደግሞ ዘ ዲስታንስ ኦፍ ዘ ፕሮጀክታይል ማለት ነው እሺ ከዛ እዚህ ጋር ስትደርስ እዚህ ጋር ምን ይኖራታል change in y ወይም ደግሞ maximum height ላይ ደርሳለች ማለት ነው ምን አለ እዚህ ጋር h ማለት ነው ከዛ ልክ ፕሮጀክታይል ወደ ስትነሳ ምን ይኖራታል v naught velocity ይኖራታል ማለት ነው እዚህ ጋር በምን ተነሳች ብለን ብናስብ በv naught velocity ተነሳች ብለን ብናስብ ስለዚህ እዚህ ጋር ምን ይኖራታል እዚህ ሆሪዞንታል ላይ ስታይ ስናይ v x ይኖራታል ከዛ ቨርቲካሊ ደግሞ ምን ይኖራታል vy ይኖራታል ማለት እዚህ ጋር ደግሞ vy ስለዚህ velocity-ዋን ኢኒሻል velocity-ውን ፕሮ እንትን ምን ስናደርገው ነው resolve to its components እናደርገው ማለት ልክ ከዛ እንቅስቃሴዋን ስትጨርስ ፕሮጀክታይሏ ፕሮጀክት አድርጋ እንቅስቃሴዋን ስትጨርስ ያላት motion እንትን horizontal velocity-ዋ ምን ይሆናል v note x is always equal to ምን ብለናል vy ጋር ነው ብለናል sorry vx ጋር ነው ብለናል ከዛ vertical velocity ደግሞ ምን ይሆናል ይሄኛው ደግሞ vy ነው ብለን እናሰ ይሄ vy ነው ይሁት በደም በዚህ ጋር እናስተውል በደም ከዛ vy ከዛ እዚህ ጋር የመጣችበት velocity
ምንድነው ብለን አልቀደም ቪኖት ነበረ ከዚህ ጋር ምን ይሆናል ቪ እንበለ ወይም ፋይናል ቬሎሲቲው ማለት ሶ አሁን ዊ ሪዞልቭ ዘ ፋይናል ቬሎሲቲ ኦፍ ዘ ፕሮጀክታይል ስለዚህ የፕሮጀክታይሏን ፋይናል ቬሎሲቲ ሪዞልቭ አድርጉ ተባልን ማለት ነው ስለዚህ እዚህ ጋር አሁን ከዚህ ኢኳሽን ላይ እንደምናየው vx as it is እዚህ ጋር አለን ሶ ይሄ vx ነው ከዛ vy አለን ስለዚህ ዘ ፋይናል ቬሎሲቲ ኦፍ ዘ ፕሮጀክታይል ማስት ቢ ኢኮ ሪዞልቭ ዳስ ምን ይሆናል ማለት ነው vx square plus vy square ብለን ምን እናደርጋለን ሪዞልቭ አደረግነው ማለት ነው ስለዚህ ፓይታጎርስ ቴርም ተጠቅመን ነው and also we are asked to calculate the direction of the projectile the projectile one direction ፈልጉ ብንባል directionዋ ማለት ደግሞ ምንድነው ቴታ ማለት ነው ቴታ ይቺ አንግል ማለት ነው ስለዚህ ይቺን ቴታ ፈልጉ ብንባል ምን የቴታ ኦፖዚቱ ማለት ነው vx ነው የቴታ አጀሰንቷ ማለት ነው vy ነው ማለት ስለዚህ ቴታ which ምን ይሆናል ይቅርታ tan of theta which is equal to ምን ይሆናል ማለት ነው ኦፖዚት ኦቨር አጀሰንት ስለሆነ vx over vy አርገን እናገኛለን ማለት ስለዚህ the angle that the velocity vector makes with the x axis is given by ያ ማለት ምን ማለት ነው ቴታ ማለት tan theta which is equal to vy over sorry tan theta ማለት ኦፖዚት ኦቨር አጀሰንት አይደል ተሳስቼ ነው እዚህ ጋር ስለዚህ ምን ይሆናል ሶሪ tan theta ማለት ምንድነው የሚሆነው tan theta የtan theta ሆን አጀሰንት ኦቨር እሺ ሶሪ vy ኦቨር vx ነው እዚህ ጋር ተሳስቼ ነው vy ኦቨር vx ይሆናል ማለት እሺ ምክንያቱም ቨርቲካል ኢንክሪዝ ኦቨር ሆሪዞንታል ኢንክሪዝ ስለሆነ ማለት ነው የtan theta ባሉ ስለዚህ theta which is equal to tan inverse of vy ኦቨር vx ብለን መስራት እንችላለን ማለት ሪሜምበር when you use equations to answer the questions on the vertical motion upward motion is positive and the downward motion is negative አው እንግዲህ ፕሮጀክታይሉ አሰተነሳ እዚህ ጋር ያለንቀስቃሴ ምን እናደርጋለን ቫልዩስን ወስድ ለምሳሌ vy ምን አርገን ወስደዋለን ፖዚቲቭ አርገን ወስደዋለን ግን ዳውንዋርድ ሞሽን ላይ ስንመጣ ግን እዚህ ጋር ልክ ፕሮጀክታይሉ አሰታር ያ ካለው ላይ ስንወስድ ግን vy ምን ይሆናል ኔጌቲቭ አርገን ወስደዋለን ኔጌቲቭ አርገን እንወስደዋለን ይሄንን ነው እዚህ ጋር እየነገረን ያለው ማለት በጣም አሪፍ እሺ ታይም ኦፍ ፍላይት አሁን ታይም ኦፍ ፍላይቱን እንዴት ነው የፕሮጀክታይሉን ታይም ኦፍ ፍላይት እንዴት ነው እናገኘው የሚለውን ስናይ ደግሞ ዘ ታይም ኦፍ ፍላይት ኢዝ ዘ ታይም ቴክን ባይ ዘ ፕሮጀክታይል ቱ ሂት ዘ ግራውንድ ዊ ኖው ዛት አሁን ታይም ኦፍ ፍላይት ሲባል ምን ማለት ነው ነው ታይም ኦፍ ፍላይት ስንል አሁንም እንግዲህ ፕሮጀክታይሉን እየደጋገምን መሳላችን አይቀርም አሁን ለምሳሌ እዚህ ጋር ለምሳሌ ይሄኛው በኤክስ አክሲስ እንድናስቀምጥላትና ከዛ እዚህ ጋር ልክ አሁንም እንበል ኳሷ እዚህ ጋር ነው ፕሮጀክት የተደረገች ብለን እናስብ ኳስ ነች ብለን እናስብ ስለዚህ ኳሷ ልክ ፕሮጀክት አርጋ እንቅስቃሴዋን ስትጨርስ ያለውን ሞሽን መስራት ፈለግን ይሄ ማለት እንግዲህ ታይም ኦፍ ፍላይት ማለት ምንድነው አንደኛ ፕሮጀክታይሏ ማክሲመም ሃይት ላይ ስትደርስ እስክደርስ ያለው ያ ማለት ሞመንታሪ ራስት እስከምታደርግ ማለት ስለዚህ ፕሮጀክታይሏ እቺንን ሞሽን ይዛ ነው የምትሄደው ማለት ስለዚህ በቪኖት ቬሎሲቲ ተነሳች ከዛ ስታርፍ ደግሞ በምን ታርፋለች በቪ በምንለው ወይም ደግሞ በፋይናል ቬሎሲቲ vf ወይም ደግሞ v ብሎ መጥራት ተመሳሳይ ነው በፋይናል ቬሎሲቲ v ታርፋለች ማለት ስለዚህ ማክሲማም እዚች ጋር ስትደርስ ግን እዚች ጋር ስትደርስ ምን ይሆናል እዚች ጋር ስትደርስ ይሄኛውን ለምሳሌ ቦታውን እቺንን a ብንላት እቺን ቦታ እዚች ጋር ስትደርስ vy ምን ይሆናል ዜሮ ይሆናል ምክንያቱም ሞመንታሪ ራስ ስለምታረግ ማለት ከዛ እዚች ለምሳሌ ከዚህ እስከዚህ ያለውን እንቅስቃሴዋን ምን ብለን እንወክለው ለምሳሌ t1 ነው ብለን ብናስ ከዛ እዚችኛዋ ደግሞ ሞመንታሪ ራስ ታርጋ ልክ እስከ ግራውንድ እስክታርፍ ያለውን እንቅስቃሴዋን ደግሞ t2 ብንለው ስለዚህ ቶታል ታይም ኦፍ ፍላይት ማለት እዚህ ጋር ታይም ኦፍ ፍላይት ማለት ምን ማለት ነው ታይም 1 plus time 2 ማለት ነው ስለዚህ ከtime 1 plus time 2 ያ ማለት ፕሮጀክታይሉ ተነስተው ሞመንታሪሊ ረስት እስከምታደርግ ያለው ታይም የወሰደባት ጊዜ ሲደመር ከዛ ከሞመንታሪሊ ረስቱ አንስቶ ግራውንድ እስክደርስ ያለው የታይሙ ጊዜ ማለት ስለዚህ እሱንም ደግሞ ባጭሩ ምን ማግኘት እንችላለን ሞመንታሪሊ አሁን ለምሳሌ እዚህ ጋር change in y which is equal to 1/2 gt
square marg inchilalen indate no assu yehono lemsale aun sile horizontal projection sile hone yawarran yallano ezich ga lemsale ke lik horizontal projection mal ihinyawun part bintaw ihinyawun part ihinyawun yellem bilen binasim malzu kaza ezich ga ezis kezi yallechat yallo height al assu malet change in y malatum ihinyu selezi lik ezich ga honachu sabatna ኳሷ ፕሮጀክት ያደረገችበት ሆሪዞንታል ፕሮጀክሽኑ ይሄ ቢሆን ስለዚህ ከዚ አዚስ ከዚ ያለውን ርቀት የወሰደባትን ጊዜ ነው እናስበው ማለት ነው። ስለዚህ change in y which is equal to 1 over gt square እንዴት ነው እንደዛ ያደረገው? አሁን change in y which is equal to general equationu ምን ነበር? v not y minus 1 over 2 gt square ነበር አይደል? እሺ ስለዚህ አሁን እዚህ ጋር ሆሪዞንታሊ ፕሮጀክታይል ዋ ፕሮጀክት ተደረረግ v ኖት y ምን ይሆናል? ይሄ 0 ነው የሚሆነው ማለት ነው 0 ምክንያቱም አሁን እያወራን ያለ ነው ስለ ሆሪዞንታል ፕሮጀክታይል ሞሽን ብቻ ስለሆነ ማለት ነው። ስለዚህ change in y which is equal to ምን ይሆናል? minus 1 over 2 gt square ካዛስ ለኔጌቲቭ ሳይኑን እንዴት ነው ያጠፋው ሚል ጥያቄ ደግሞ ልታነሱ ትችላላችሁ። ኔጌቲቭ ሳይኑን ያጠፋው ምንድነው? 4 አሁን ለምሳሌ ቀደም ስንነሳ እዚህ ጋር አስታውሱ ብሎ የሆነ የጻፈው remember when you use equations to answer the questions on the vertical motion upward motion ከሆነ ፖዚቲቭ አርጋችሁ ሰዱ ዳውንዋርድ ሞሽን ከሆነ ደግሞ ኔጌቲቭ አርጋችሁ ሰዱ ተብለን ነበር። ስለዚህ አሁን የፕሮጀክታይሉን እንቅስቃሴ ስናይ እዚች ቦታ ላይ ሆኜ ሳይኔ ምንድነው ልክ ሆሪዞንታል ፕሮጀክታይሉ የተነሳችበት ሆሪዞንታል ላይኑ ይሄ ነው x axis ማለት ከx axis በእንቅስቃሴው ያለው ከx axis በታች ነው ማለት በደም ስታዩ። ስለዚህ ከx axis በታች ከሆነ ደግሞ change in y ምን ይሆናል ማለት ነው? ኔጌቲቭ ይሆናል ማለት ነው። ስለዚህ ኔጌቲቭ በኔጌቲቭ ጠፍቶ ምን መጣ? change in y which is equal to 1 over 2 gt square አመጣው ማለት ነው። ስለዚህ እንደዛ ሆኖ ነው ይሄ equation የመጣስ። ከዛ በኋላ now solving for t ስናረግ ለt solve ስናረግ ምን ይሆናል ማለት ነው? እዚህ ጋር change in y times 2 which is equal to gt square ሚል እናገኛለን። አንድ ከዛ በኋላ ደግሞ change in y እዚህ ጋር በደም እንዲታይ ጥርት አድርጌ ብጽፈው የተሻለ ነው። እዚህ ጋር በጣም እንትን ያረኩት ነው። እሺ አሁን እኔ የፈለኩት ይሄን equation ለማሳየት ነው። እዚህ ጋር ላምጣውና አሁን change in y which is equal to half of g t square first divided both side of multiply both side of the equation by 2 ስናረገው 2 twice of change in y which is equal to ምን ይሆናል gt square ሚል ይቀርናል። አሁን ደግሞ now again divided both side of the equation by g ይሄኛውንም በግራቪቲ አካፈል ነው ይሄኛውንም በግራቪቲ ባካፈለው the last equation is ምን ይሆናል ማለት ነው t square which is equal to ምን ሚል ይቀርኛል twice of change in y over ምን ሚሊ ይቀራኛል g ይቀራኛል ማለት ከዛ በኋላ ነው insert both side of the equation to square root ስናረግ t which is equal to under square root of ምን ይቀራኛል 2 change in y times over g ሚሊ ይቀራኛል ማለት። ስለዚህ the general equation of the time of flight of the horizontal projection is which is equal to t which is equal to under square root of 2 change in y over g ይሆናል ማለት። ስለዚህ change in y ደግሞ h አርጋችሁም መጠቀም ትችላላችሁ ማለት በጣም አሪፍ ይቀርታ እቺንን ሶሪ ይሄንን ማጥፋት አለብኝ። እሺ ሬንጅስ እንዴት ነው መንሰራው? አሁን ለሆሪዞንታል ፕሮጀክሽን ነው ሬንጅ ራሱ መንሰራው። ዘ ሬንጅ ኢዝ ዘ ማክሲመም ሆሪዞንታል ዲስታንስ ትራቭልድ ባይ ዘ ፕሮጀክሽን። ሬንጅ ማለት ምን ማለት ነው? ዘ ሬንጅ ኢዝ ዘ ማክሲመም ሆሪዞንታል ዲስታንስ ትራቭልድ ባይ ዘ ፕሮጀክታይል። ስለዚህ once we find the time of flight t we can solve for the horizontal displacement using ስለዚህ change in x which is equal to v not x times t range ማለት ነው ለ horizontal projection አሁን for horizontal projection ያያየን ያለነው ማለት። ስለዚህ change in x which is equal to v not of x times t አሁን ይሄ ማለት range ነው። range ስናገኝ range means ወይም rም ብላችሁ መሄድ ትችላላችሁ r which is equal to v not of x times t most probably final velocity ከተሰጣችሁ የፕሮጀክታይሉ final velocity ከተሰጣችሁ ወይም የሆነ object project ተደርጎ
የግራውንድ ላይ ሲደርስ ያለው ቬሎሲቲ ከተሰጠ ግን እንዲህ ነው የምታደርጉት ማለት ነው። ቪ ኤፍ ኤክስ ቪ ኤፍ ኤክስ ታይምስ ቲ ብላችሁ ኮንሲደር ማድረግ አለባችሁ ነው። እሺ፣ በጣም አሪፍ። ይህንን አጥፋው። እሺ፣ ኢን ፕሮጀክታይል ሞሽን ዘ ታይም ቱ ከቨር ቦዝ ዘ ኤክስ ኤንድ ዋይ ዲስፕላስመንት ኢዝ ዘ ሴም። እንግዲህ ፕሮጀክታይል ሞሽን ላይ ስንሰራ የኤክስ አክሲስ በኤክስ አክሲስ ላይም ፕሮጀክታይሏ ፕሮጀክት ስታደርግ በዋይ አክሲስ ላይም ፕሮጀክት ስታደርግ የወሰደበት ጊዜ ምንድን ነው? የፕሮጀክታይሉ ተመሳሳይ ነው ነው። ባይ ሳብስቲቱቲንግ ዘ ቶታል ታይም ፍላይ ውየት ሬንጅ ዊች ኢዝ ኢኳል ቱ ምን ምን እናገኛለን? አር ዊች ኢዝ ኢኳል ቱ ቪ ኖት። አሁን እዚህ ጋር ዊ ኖው ዛት አሁን አር ማለት አር ዊች ኢዝ ኢኳል ቱ ቪ ኖት ኦፍ ኤክስ ታይምስ ቲ መሆኑን እንዳትረሱ። በት ታይም ኦፍ ፍላይት ኢዝ ዊ ኖው ዛት ታይም ኦፍ ፍላይት ዊች ኢዝ ኢኳል ቱ ምን ብለናል? አንደር ስኩዌር ሩት ኦፍ ትዋይስ ኦፍ ቼንጅ ኢን ዋይ ዛት ሚንስ ትዋይስ ኦፍ ኤች እንደማለት ነው። ወይም ኤች አድርጋችሁ ራሱ ውሰዱት ጂ ይሆናል። ከዛ ናው ዊ ሳብስቲቱት ፍሮም አር ዊች ኢዝ ኢኳል ቱ ለቲ ሶልቭ ካደረግን በኋላ አምጠን ስንተካው ማለት ነው ምን ይሆናል? ቪ ኖት ኦፍ ኤክስ ታይምስ አንደር ስኩዌር ሩት ኦፍ ምን እናገኛለን? ቱ ዋይስ ኦፍ ዋይ ኦቨር ጂ ሚል ጀነራል ኢኩዌሽን አገኘን ማለት ነው። ናው ሂር አር ዊች ኢዝ ኢኳል ቱ ቪ ኖት ኦፍ ኤክስ እሺ አንደር ስኩዌር ሩት ኦፍ ቱ ኤችኛዋን ግን ኤች ፕሮባብሊ ኤች እያደረጋችሁ ብትጠቀሙ የተሻለ ነው፣ እንዳትምታቱ ካልኩሌሽን ላይ ማለት ቪ አር ዊች ኢዝ ኢኳል ቱ ቪ ኖት ኦፍ ኤክስ ታይምስ አንደር ስኩዌር ሩት ኦፍ ትዋይስ ኦፍ ኤች ኦቨር ጂ ሚል አናዘር ኢኩዌሽን ታገኛላችሁ ማለት ነው። በጣም አሪፍ። እሺ ይሄኛው ዘ ጀነራል ኢኩዌሽን ኦፍ ማዋት ሬንጅ ቀጠል። እሺ አሁን ወደ ጥያቄ ልንገባ ነው ማለት ነው። እንግዲህ እስካሁን ያየነውን ኮንሰፕት በጥያቄ ደግሞ በደንብ እናዳብረዋለን ማለት ነው። እሺ ኤሪፍል ኢዝ ኤምድ ሆሪዞንታሊ፣ እንግዲህ ከራሳችሁ ከእናንተ መጻፍ ላይ ያለ ጥያቄ ነው። ኤሪፍል ኢዝ ኤምድ ሆሪዞንታሊ አት ኤ ታርጌት 30 ሜትር አዌይ አስ ሾን ኢን ፊገር 2.3 ዘ ቡሌት ሂትስ ዘ ታርጌት 2 ሴንቲሜትር ቢሎ ዘ ኤሚንግ ፖይንት ይለናል። እሺ እንግዲህ ሪፍሏ ሆሪዞንታሊ ምን ተደረገች? ፕሮጀክት ተደረገች። ስለዚህ ሆሪዞንታል ሬንጇ ስንት ነው አለን? 30 ሜትር ነው። እሺ ከዛ ዘ ቡሌት ሂትስ ዘ ታርጌት፣ ልክ ቡሌቷ ታርጌቷን ስትመታ ደግሞ ዘ ቡሌት ሂትስ ዘ ታርጌት 2 ሴንቲሜትር ቢሎ ዘ ኤሚንግ ፖይንት። በጣም አሪፍ። አሁን ልክ ቡሌቷ ታርጌቷን የመታችው ከታሰበው ከዓላማው 2 ሴንቲሜትር ምን ብላ ነው? ዝቅ ብላ ነው ማለት ነው። እሺ ከዛ ዋት ኢዝ ዘ ቡሌትስ ታይም ኦፍ ፍላይት። አንደኛ የመጀመሪያው ጥያቄ መጀመሪያ እዚህ ጋር ጊቭን ታወጣላችሁ። ወደ ጥያቄው ከመግባታችሁ በፊት ጊቭን አደራችሁን፣ ጊቭን ካላወጣችሁ ምን እንደተጠየቃችሁ ራሱ ለመመለስ ትቸገራላችሁ። መጀመሪያ ጊቭን ነው፣ ፊዚክስ ጥያቄ ስትሰሩ ጊቭን። ዲያግራም ካልተሰጣችሁ ደግሞ ዲያግራም። እዚህ ጋር ግን ዲያግራሙ ተሰጥቶ ነው። ስለዚህ ምን እናደርጋለን? አሁን የመጀመሪያ ምን እንጽፋለን? እስቲ ኦኬ፣ ጊቭን እሱ። እሺ ሶሉሽኑ ላይ ስትሄዱ ጊቭን ዘ ጊቭንስ ወይም ደግሞ እስቲ ልተውና እሱን እኔ ጊቭኑን እንዴት እንደምታወጡ ላሳያችሁ። ጊቭን ትሉና ምን ታደርጋላችሁ? እዚህ ጋር የተሰጠን ምን ተሰጥቶናል? መጀመሪያ አር ተሰጥቶናል። ሬንጅ እኩል ነው፣ ያ ማለት ቼንጅ ኢን ኤክስ ማለት ነው። 30 ሜትር አንድ። ሁለተኛ ሌላ ምን ተሰጥቶናል? ቼንጅ ኢን ዋይ ኦር ሃይት ዊች ኢዝ ኢኳል ቱ 2 ሴንቲሜትር ዊች ኢዝ ኢኮቫላንት ቱ ከምን ጋር ኢኮቫላንት ነው? ከ0.02 ሜትር ጋር ኢኮቫላንት ነው ማለት ነው። አንደኛ ከሌላኛው ሌላ ደግሞ መርሳት የሌለባችሁ ነገር ግራቪቲ ራሱ 10 ሜትር ፐር ሰከንድ ስኩዌር እንደተሰጣችሁ ይህንም መርሳት የለባችሁም። ካልሆነ ፈተና ላይ በጣም ነው የምትወናበቱት። እሺ ይህኛውን በደንብ እንደዚህ እያደረጋችሁ ፕራክቲስ እያደረጋችሁ ተለማመዱ። ሬንጅ 30 ሴንቲሜትር ነው። ቼንጅን ዋይ 2 ሴንቲሜትር ዛት ሚኒስ 0.02 ሜትር ነው። ግራቪቲ ደግሞ ዊች ኢዝ ኢኳል ቱ 10 ሜትር ፐር ሰከንድ ስኩዌር ነው። እሺ ዋት ኢዝ ዘ ቡሌትስ ታይም ኦፍ ፍላይት? የመጀመሪያ ጥያቄ ኤ ላይ ምን ይለናል? ዊ አር አስክድ ቱ ካልኩሌት ዘ ታይም ኦፍ ፍላይት ኦፍ ዘ ፕሮጀክታይል ዊች ኢዝ
required ይሄን ተጠየቀን ከዛ ቢ ላይ ደግሞ what is the initial velocity of the bullet ከዛ ሁለተኛ ጥያቄ ደግሞ የተጠየቀው the velocity of the bullet is we are asked to required ስለዚህ አሁን ወደ ጥያቄያችን እንግባ ሶሪ ይሄንን ማጥፋት አለብኝ ካሳያችሁ ይጥፋና እዛው መጻፋችሁ ላይ ያለው ስለሆነ እናንተ ብቻ ጊቨን ካወጣችሁ በኋላ እንዴት እንደምትሰሩት ስቴፕ ባይ ስቴፕ መሄድ ነው የሚጠበቅባችሁ ማለት ነው በጣም አሪፍ እሺ ይሄው ነው እንዳደረኩት ጊቨን በደም ጥርት አርጎ አስቀምጣ yes እሺ ዘ ጊቨን ኢን ዚስ ኢኩዌሽን አር ቼንጅ ኢን y 30 ሴንቲሜትር y + ሴንቲሜትር ይያለ አስቀምጣ ከዛ ዘ ኢኩዌሽን ኦፍ ዘ ቨርቲካል ዲስፕሌስመንት ኢዚ ለና አሁን ዘ ኢኩዌሽን ኦፍ ዘ ቨርቲካል ዲስፕሌስመንት ምንን ለማግኘት what is the bullet time of flight on the እዚህ ጋር በደንብ ምክንያቱም የተጻፈ ነገር እናንተ የጻፋችሁ በደንብ ካልተለማመዳችሁ ይቸግራችኋል ስለዚህ change in x which is equal to ምን ተብለናል b not times t ነው አሁን ይያለን ያለው the equation of the vertical displacement no vertical displacement ይሄኛው the equation of the horizontal displacement ነው vertical displacement ከሆነ ደግሞ change in y which is equal to ምን የሚላለን v not of y minus 1 over 2 g t square ነገር ግን v not y ምንድነው 0 ነው ለምን the projectile is projected horizontally ስለሆነ initial velocity initial final velocity along the horizontal direction is 0 ስለዚህ change in y ይሄኛው 0 ይመጣል ማለት ይሄ 0 ሆነ ማለት change in y which is equal 1 over 2 g t square ሚል ይመጣል ይሁት እንዴት ያደርግ እንደሚሰራው እንይ እሺ ቆይ ያው ቻንጅ ኢን ዋይ which is called 1 over 2 gt square ይሄን ቀደም በደንብ አይተናል ስለዚህ ቻንጅ ኢን ዋይ ማለት 1 over 2 gt square ነው አወር ታርጌት ናው ዊ ሳብስቲቲዩት ዘ ጊቨን ቫልዩ ኦፍ ዘ ፓራሜትር ስለዚህ ቻንጅ ኢን ዋይ ማለት -0.02 ሜትር which is called 1 over 2 minus እዚህ ጋር ማይነስ አለ ይሄ ማይነስ በዚህ ማይነስ ይጠፋና ስለዚህ ምንድ t square which is equal to 8 t square which is equal to 0.02 ሲባዛ በሁለት ሲካፈል ለ10 ሚል እናገኛለን ማለት ነው ስለዚህ t square which is equal to 0.02 ማለት 0.04 ሲካፈል ለ10 እንደማለት ነው ይሄ ማለት ደግሞ ለ10 ስታካፍሉት ስንት ነው የሚመጣው 0.004 አካባቢ ይመጣል ማለት ነው 0.004 ስለዚህ now t which is equal to under square root of ምን ይሆናል ማለት ነው under square root of እሺ 4 over 1000 አይሆንም 1000 ይሆናል ማለት ነው 1000 እንደዚህ ነው የሚሆነው ስለዚህ ከመልሱ ስንት ይመጣል the vertical displacement is in the given the negative direction which gives እሱን ቀደም ያወራንበት ነው ይሄ time which is equal 0.06 ይሄኛውን ስንት አመጣው 0.06 ሰከንድ አመጣው ማለት ካልኩሌሽን ስለማጠጠቀሙ ኢንተራንስ ጥያቄያችሁ ላይ እናንተ በደንብ እዚህ ጋር ፕራክቲስ ማድረግ አለባችሁ ካልኩሌት ለማድረግ ማለት ናው change in x which is equal to v not of x times t ብለና ስለዚህ the equation for the x motion is change in x which is equal to v not of x times t ይሆናል ከዛ አሁን ቢን ስንሰራ ደግሞ v not of x which is equal to ባጭሩ እዚህ ጋር ለቪ ኖት ምን ማድረግ ነው ሶልቭ ማድረግ ማለት ነው ከዚህ ኢኩዌሽን ላይ በታይም ሁለቱንም ሳይድ ስናካፍለው ቪ ቼንጅ ኢን ኤክስ ኦቨር ቲ which is equal to ቪ ኖት ይመጣል ስለዚህ ቪ ኖት which is equal to ምን መጣ ቼንጅ ኢን ኤክስ ዲቫይድድ ባይ ታይም ዘ ታይም ኦፍ ዘ ፍላይት ኢዝ ካልኩሌትድ ፍሮም ዘ ፈርስት ስቴፕ ዛት ሚንስ ፍሮም ኤ ስለዚህ ቪ ኖት ኦፍ ኤክስ which is equal to ቼንጅ ኢን ቲ ሚንስ 30 ሜትር divided by 0.06 second the initial velocity of the bullet is 500 meter per second አሁን ይሄ ራሱ የሚያስቸግራችሁ ልጆች ምናልባት ካላችሁ ምንድነው የምታደርጉት 30 ሲባዛ ታረጋላችሁ በ100 over 100 ኛ የታችኛውን ለማጥፋት ማለት 30 ሲባዛ በ100 over እዚህ ጋር ደግሞ 0.06 ሲባዛ በ100 አይ ቲንክ መቼም ይሄ ጥያቄው እየከበዳችሁ ሳይሆን እንደዚህ አይነት ካል ሲሊ ሆኑ ካልኩሌሽኖቹን መስራት ስለምትቸገሩ ነው በአብዛኛው ፈተና የሚያስቸግራችሁ ማለት ከዛ እዚህ ጋር 3000 ይመጣል ሌላኛው በ100 ኦቨር 100 ኛ ሳባዛው ማለት ባጭሩ ባንድ ነው እንዳባዛውት ቁጥሩ ባንድ ከዛ ሲካፈል ለ6 3000 ሲካፈል ለ6 ስንት ይመጣል ዳይሬክትሊ 500 ይመጣል ማለት እንደዚህ አይነት
እንትኖቹን ተለማመዱ። ኤግዛምፕል 2.2 ደግሞ ምን ይላል? RSQ airplane traveling at 360 km per hour horizontally drops a food package from a height of 300 meters when it passes over a car driver stranded in the desert ይላል። አሁን መጀመሪያ እስኪ የዚህኛውን ዲያግራሙን ለማስቀመጥ እንሞክር። ኤርፕሌኑ ትራቭል የሚያደርገው በስንት ነው? በምን ያክል ሜትር ፐር ሰከንድ ነው? ባጭሩ ዝም ብለን አውሮፕላኑ ያለበት እዚህ ጋር ነው የተነሳ ብለን እናስ ሆሪዞንታሊ ነው በስንት ሜትር ፐር ሰከንድ ነው የሄደ ያለ? ኢን ዘ ኤክስ አክሲስ ማለት ነው በስንት ሜትር ፐር ሰከንድ ነው? በ 360 ኪሎ ሜትር per hour above the horizon from the height of የሆነ ፓኬጅ ድሮፕ ያደረገው ከስንት height ከፍ ብሎ ነው? ከ300 ሜትር ከፍ ብሎ። አሁን ይሄኛውን በደንብ እዩት። ለምሳሌ 300 ሜትር ማለት ከሆሪዞንታል አክሲስ ከፍ ብሎ ማለት ይቺ ነች ማለት ነው። ስለዚህ ይቺ ይሄ ማለት change in y እኩል ነው 300 ሜትር። ይሄንን በደንብ ዲያግራሙን ካመጣችሁት ጥያቄው መስራቱ ቀላል ነው። 300 ሜትር when it passes over a car driver stranded in the desert car driveru demo ezi ga no yalle blan nisar ngidi ezi chilay na yalle blan binas kaza lik min adarega yohone qa yizo neber baqa yan qa min adarego drop adarego ma selezi aeroplaneu lik airplaneu yo packageun drop si adarego min aynat lik indezich aynat motion yizo ayemata lik በቃ ባጭሩ እንደዚህ አይነት ሞሽን ይዞ ፕሮጀክታይል ሞሽን ይዞ ልክ እንደዚህ ወደ ግራውንድ ይመጣል ማለት ነው ባጭሩ። ከዛ ግራውንድ ላይ እዚህ መጥቶ እንደዚህ ይደርሳል። አሁን የተጠየቅነው ጥያቄ ምንድነው ሚል? እሺ አሲም ግራቪቲ ተሰጥቶናል። እሺ ወደ ጥያቄው እንሂድ። እሺ አንደኛው ጥያቄ how long will it take the food package to reach the ground? አሁን ምግቡ የምግቡ ፓኬጅ መሬት እስኪደርስ ድረስ የወሰደበት ጊዜ ምን ያክል ነው? አሁን እዚህ ጋር ያለውን ታይም ኦፍ ላይ ተጠየቀ። አንደኛው ጥያቄ ይሄ ነው። እሺ how far from the car driver should the food package be dropped? አሁን ደግሞ ሌላኛው ጥያቄ ደግሞ ከዚህ ልክ ሆሪዞንታል ሬንጅዋን ፈልጉ ነው። እዚህ እስከዚህ ያለውን ርቀት ደግሞ ፈልጉ። ይሄ የቢ ጥያቄ ነው። ይሄ ደግሞ x is also required x ንም ፈልጉ ተባለ። now ngidi mindino how long will it take the food package to reach the ground yemilawun sinay ngidi solution the package has the same horizontal velocity as the aeroplane yes therefore the initial vertical velocity is zero. Initial vertical velocity of the projectile vertical velocity zero no lemon the projectile is projected horizontal silona ma selezi there is no initial velocity along the x axis milon ndatrasu sorry min din ayin square yes the equation for the vertical displacement is the equation for the vertical displacement sun nastawsalen change in y kunu 1 over 2 gt square gravity tasatwonal height allen 300 meter selezi lemindinaw 300 meter negative yewsedaw kalach since the projectile is projected below the horizontal axis ማለት ከx axis በታች ነው project እንትን ይሄ food package drop ይያደረ project ይያደረገ ያለው ብለን ስለምናስም ማለት ስለዚህ -300 ሜትር እኩል ነው 1 over 2 into -10 t square ይመጣል። ስለዚህ አሁን our target is to solve 40 ስለዚህ ሁለቱ በሁለት በሁለት እናባዛው 600 ይመጣል። 600 ሲካፈል ለ10 60 ይመጣል። ከዛ square root of 60 ደግሞ ባጭሩ እዚህ ጋር ታይሙ ምን ይመጣል? አንደር ስኩዌር ቶ 60 ይመጣ ነው። ስለዚህ የ60 ስኩዌር ቶ ደግሞ 7.74 ሰከንድ ይመጣ ነው። ዘ ኢኩዌሽን ፎር ዘ ሆሪዞንታል ዲስፕሌስመንት ቲ ኢዝ እሱ ደግሞ ዘ ቼንጅ ኢን ቲ which is equal to v not of t ቼንጅ ኢን ቲ which is equal to sorry ቼንጅ ኢን x which is equal to v not of x times t ይመጣ። እሺ እዚህ ጋር አንድ መስራት ያለብን ነገር አለ። ስለዚህ v not of x እኩል ነው ስንት ተሰጥቷናል? 3600 ኪሎ ሜትር yes ኪሎ ሜትር per hour. ስለዚህ our target is to change this
velocity into meter per second magayera alleben malu selezi 1 km which is equal to 1000 meter r selezi 360 ሲባዛ በ1000 ታረጉታላችሁ በ1000 ኳት በ1000 ሜትር ዲቫይደድ ባይ እሺ 1 አወር ኢዝ ኦልዌስ ኢኳቫለንት ቱ ኳት ሰከንድ 36.00 ሰከንድ አለ ስለዚህ 3600 ሰከንድ ጋር ምንድነው ኢኳቫለንት ነው ማለት ነው አይደል ከዛ በኋላ እዚህ ጋር ምን እናድርግ አንዱን 0 እዚህ ጋር ባለው 0 ባንድ 0 እናጣፍ 10 is cancel out by 10 and also 10 is cancel out by another 0 ስለዚህ 36 divided by 36 which is equivalent to 1 ስለዚህ we only left 100 meters per second ሚል እናገኛለን ማለት ስለዚህ 100 meter per second እናገኛለን ስለዚህ v not ማለት 100 meter per second ነው time አለ 7.74 second ስለዚህ change in x እኩል ነው 774 meter ይመጣል ማለት ነው another question ይሄ additional question ነው እሺ an aircraft flying horizontally at 360 km per hour released a bomb with a zero velocity relative to the aircraft ይግን እንትኑ ተነገራችሁ እዚህ ጋር v0 y-ን ነገራችሁ ቀድሞ ማለት v0 y እኮ ነው 0 ብሎ ነገር እሺ ከዛ በኋላ እንደና at stationary tank 2 meter away from the point just below the aircraft what must be the height of the aircraft above the tank if the bomb is hit the tank ይላል እሺ ጥያቄው በመርጫ ነው እንግዲህ ይሄ ለኢንተራንስ ጥያቄ እንደዚህ አይነት ጥያቄ እንደሚመጣ ነው እሺ a 100 ሜትር b 9.8 ሜትር ይላል እናንተ የካልኩሌሽን ተማሪዎች ስለሆናችሁ ጥያቄው መርጫውን ያን ያክል ማየትም አይጠበቅባችሁ ሰርታችሁ ሄዳችሁ ቼክ ማድረግ እሺ መጀመሪያ ግን given ታወጣላችሁ given we are given that an aircraft flying horizontally ያ ማለት v not of x ተሰጥቶኛል ስንት ነው 3360 ኪሎ ሜትር per hour example to like evaluate እንዳደረግነው ከ100 ሜትር per second ጋር እኩል ነው ማለት አይደል አአ እሺ ስለ ከሌላስ ምን ተሰጥቶኛል and a stationary tank እንደገና ደግሞ change in x ወይም ደግሞ change in x that means rm ተሰጥቶኛል range ደግሞ ስንት ነው ተባርኩ 200 ዋት 200 ሜትር እሺ away from a point just below the aircraft ነው what must be the height of the aircraft above the tank if the bomb is hit the tank ይላል እሺ እዚህ ጋር gravity-ንም ስንት አድርጌ ልውሰድ g እኩል ነው 10 meter per second square እሺ now we are asked to calculate the height of the projectile የው ፕሮጀክታይሉን height ፈልጉን የተባለ አሁን መጀመሪያ ምን ታደርጋላችሁ ከ አሁን horizontal axis ለምሳሌ projectile projected the projectile is projected from the horizontal ስለሆነ ያ ማለት x axis-ን ተከትሎ ነው project የተደረገው ነው x axis እንደዚህ ታስቀምጡና ከዛ the projectile is projected below the x axis ስለዚህ the height of the projectile is probably እሱ ደግሞ ይሄ ነው ብላችሁ ብታስቡ ይሄ h ነው h ከዛ ሌላ ምን ተሰጥቶናል ፕሮጀክታይሉ ያ ፕሮጀክታይሉ አፕሮጀክትድ ተደርጋ ያ ኤርክራፍቱ ቦምብ ሲጥል ስለዚህ ቦምቡ ያረፈበት ደግሞ ሆሪዞንታል ሬንጁ ተሰጥቶናል ይሄ ማለት እንደዚህ ያርጋችሁ እንደው ፕሮባብሊ ብትወስዱት ያ ፕሮጀክታይል አርጋችሁ ሰዱልኝ ቦምቧ እዚህ ጋር ያረፈች ከተብንል ከዛ እዚህ እስከዚህ ያለው ርቀት ደግሞ ተሰጥቶናል ስንት ነው እሱ 200 አይደል 200 ሜትር ከዛ የፕሮጀክታይሏ መነሻ እቺ ነች ስለዚህ አሁን እዚህ ጋር ምን ተሰጥቷናል ቪኖቶ ኤክስም ተሰጥቷናል ቪኖቶ ኤክስ which is equal to 100 ሜትር መሆኑንም እንዳትረሱ 100 ሜትር per second ይቀርታ 100 ሜትር per second ስለዚህ አሁን from the አሁን ሁለት equation ነው ያለን አንደኛው equation change in x which is equal to change in x which is equal to ቪኖቶ yes ቪኖቶ of x times time ስለዚህ from this equation we easily solve for what t which is equal to ምን ይሆናል ማለት ነው time which is equal to change in x divided by ምን ይሆናል ማለት ነው v not x ሳይሆን ይሆናል ስለዚህ ስንት ይመጣል ማለት ነው 200 divided by 200 ለ100 ማካፈል ማለት 200 ሲካፈል ለ100 time is
time is 2 second time አችን ስንት ይሆናል 2 second ይሆናል ማለት ነው ስለዚህ time 2 second ማሆነ ማለት ደግሞ ስለዚህ now from the vertical distance equation ስለዚህ vertical distance equation ማለት change in y which is equal to ምንድነው change in y which is equal to half of what g t square ስለዚህ half of g ስኩዌር gt ስኩዌር ስለዚህ አሁን እዚህ ጋር ዝም ብለን አክሰለሬሽኑን ፖዚቲቭ አድርገን እንውሰድ 1 ኦቨር 2 ማግኒቲዩዱን ስለምንወስድ ማለት 1 ኦቨር 2 times 10 እሺ times እሺ እዚህ ጋር ታይሙ t ስኩዌር ነው ይቀርታ t ስኩዌር ከዛ በኋላ 2 ስኩዌር ስለዚህ ይሄ ማለት ስንት ማለት ነው 40 ሲካፈል ለ40 ሲካፈል ለሁለት 10 ነው ስንት ይመጣል ሃይ ማለት ሱ አሁን እዚህ ጋር 19.6 የመጣበት ምክንያት ግራቪቲን 9.8 አድርጎ ስለወሰደው ነው ስለዚህ 40 ሲካፈል ለ2 which is equal to 2 ይመጣል ማለት ቲዮኒ ይመጣል ስለዚህ አፕሮክሲሜትሊ መልሳችን ማን ይሆናል your answer is c ይሆናል ማለት በጣም አሪፍ ስለዚህ እንግዲህ ቪዲዮውን እንደዚህ አይታችሁት ከወደዳችሁት እና ደግሞ ለሌሎችም ልጆች ጠቅማል ካላችሁ ላይክ ሼር ማድረግን አትርሱ እንዲሁም ኮመንት ላይ አንዳንድ ሐሳቦችና አስተያየቶች ካላችሁ ማስቀመጥን አትርሱላል በፓርት 3 ቪዲዮ እንገናኛለን ቨርቲካል ፕሮጀክታይል ሞሽን እና የተለያዩ ጥያቄዎችን ይዤ መጥቼ እንሰራለን ማለት ነው እስከዛው መልካም ጊዜ አመሰግናለሁ